ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የእሁድን ምሽት ሰበር ዜና አሁን ይዘን እንቀርባለን። እንደተለመደውም የተለያዩ እንግዶችና ዘጋቢዎችን እናቀርባለን። የእስራኤል መከላከያ ኃይል በአዲስ መልክ መደራጀት ላይ እንደሚገኝ የጠቅላይ ሚኒስትር ቢንያሚን ነታንያሁ እና የመከላከያ ሚኒስትር ሞሼ ያሎን አስታውቀዋል። በጊባቲ ልዩ ኮማንዶ ጦር የጦር መኮንን የነበረው ምክትል የመቶ አለቃ ሀዳር ጎልዲን ተማርኳል በሐማስ ድርጅት ተብሎ ነበር። በኋላ ግን እንደተረጋገጠው ህይወቱ አልፏል። የህይወቱ ማለፍ ዜና ለቤተሰቦቹ ተገልጿል። ይህ በዚህ እንዳለ ዛሬም የእስራኤል መከላከያ ኃይል ማጥቃት እርምጃውን እንደቀጠለ ነው። ነገር ግን የተኩስ አቆሙ ስምምነት በማስመልከት የእስራኤል የልዑካን ቡድን ወደ ካይሮ እንደማይጓዝ ጠቅላይ ሚኒስትር ቢንያሚን ነታንያሁ ውሳኔ እንደደረሱም በይፋ ተናግረዋል። ይህንና ሌሎችን ርዕሶችን ሰፋ ባለ ሁኔታ እንወያያለን። የመጀመሪያው እንግዳይ ዶክተር ኦፊራ ኢብሪ ይሆናል። ሻሎም ልካ ዶክተር። האם אנחנו קרובים להפסקת אש או יציאה חד צדדית בלבד? בוא נבדיל בדיוק. יציאה חד צדדית מבחינת ישראל היא צעד שנועד בעצם להקטין אבדות. אנחנו כרגע אין לנו שום אינטרס להישאר עם החיילים שלנו בתוך עזה מבחינת מלכודת, מאחר וכרגע ישראל לא הציב על עצמו מטרה לחסל את שלטון החמאס. ולכן להישאר שם סתם כדי שיתמכו בנו, אין בזה שום טעם. אבל זה שאנחנו יוצאים פיזית, מוצאים את רוב הכוחות מעזה, זה לא אומר שאנחנו בעצם מפסיקים את הלחימה. אנחנו יכולים להמשיך לצורך העניין עוד שבוע, עוד שנה, אפשר לדעת כמה זמן, באימות בכל מיני רמות, במטוסים, באמצעים אחרים, וכל הנושא של הפסקת אש הוא כמובן תלוי באיזה תנאים תהיה הפסקת אש. ישראל אומרת לא בכל תנאי. דוקטור אופיר, נתייקות תייקי תקסו הקום סמנת עלו איזה ישראל רעשו ברעשו עושנה עוד הועלה מהפקפק ג'מרלג' ነበር የዶክተር ኦፊር መልስም በጀመሪያ ሲ በራስ ማፈክፈጉ ኔታን ጀመር የራስ ለማፈክፈግ ውሳኔ ላይ ደረሰው። እስራኤል ሌላ ተጨማሪ ውሳኔ ላይ ባለመድረሷ ምክንያቱም የሐማስን ሽብር ፈጣሪ ድርጅት ጭራሹን ለመደምሰስ ፍላጎት ስለሌላት ለጊዜው ወታደሮች እዛ በሚቆዩበት ጊዜ ጉዳት እንዳይደርስባቸውና የወታደሮችን ጤንነትና ደህንነት ለመጠበቅ ነው የሚል መልስ ሰጥቷል። ዶክተር ኦፊር አባል ማይማ አፍሳካተሽ አፍሳካተሽ ዘሎ በሚውሃል ኢንተረስ እስራኤሊ במובן הזה שאנחנו רוצים הפסקת אש רק אם נשיג הישגים מסוימים. החמאס מציב כרגע תנאים להפסקת אש שהם לא משתלמים לנו. הם רוצים בעצם שאנחנו נסיר את הסגר וניתן להם כל מיני הישגים אחרים, ומצד שני אנחנו מעוניינים בעצם בפירוז החמאס מנשק הטילים ומהמערות, כלומר למנוע בעצם את המשך הפעילות המבצעית נגדנו. כל עוד לא נקבל את זה אין לנו יותר בשביל מה להשיג הפסקת אש, מחר והבה נזכור שבעיקרו של דבר ישראל הצליחה לנטרל את איום הטילים. ተኩስ አቁም ስምምነቱን ስለማስመልከት የሚል ሌላ ተጨማሪ ጥያቄ ነበር ያቀረብኩት ለዶክተር ኦፊር። ዶክተር ኦፊር የሚለው ተኩስ አቁም ስምምነት እስራኤል ለጊዜው የምትፈልግ መስሎ አይታይም፣ ምክንያቱም የሐማስ ድርጅት የሚያቀርባቸው ጥያቄዎች እስራኤል የምትቀበላቸው ጥያቄዎች አይደሉም። ምክንያቱም ሁሉም የመግቢያ በሮች ለአዛ እንዲከፈቱ፣ የአውሮፕላን ማረፊያ እንዲመሰረት፣ የመርከብ ማቆሚያ ወደቦች እንዲከፈቱ፣ የሌሎችም ጥያቄዎችን የሐማስ ድርጅት የሚመሰረተው እነዚሁ የሚጠይቀው እነዚህ ጥያቄዎች የሐማስ ድርጅትን የበላይ ያደርጉታል እና እስራኤል ይህን በጎ ፈቃደኛ አይደለችም ነው። ዶክተር ኦፊር ማሻና ክሮይም በያሚ ማክሮኒም ሻሙሜንቱም ሸል ሐማስ ይሽተና אני לא יודע אם הוא השתנה. החמאס תמיד לא היה כוח שיכול להשתוות לנו. עליהם בעצם אפשר להגיד... לא, אני לא מדבר בבחינת המלחמה, בבחינת דאטה כאן העולמי, בבחינת של המדינות בעולם. כן, אבל אני עוד פעם, אני אומר, זה תמיד, זה כמו משחק. משום שבוא נזכור שבכל מצב, תמיד, העולם הוא לא תומך גדול שלנו, ופשוט כשאנחנו מגיעים לסדר גודל מסוים של נפגעים, ברצועה, אז העולם פתאום יוצא לטובת החמאס ואומר נהרגו כך וכך אזרחים ונהרגו כך וכך ילדים, שתמיד שוכחים בעצם שכולם נהרגו בגלל החמאס. אבל בסופו של דבר המומנטום הרגעי הוא לכאורה לטובת החמאס, אבל זה שאנחנו נצא מהרצועה הוא לא לטובתם. הם לצורך העניין היה להם שני כלי נשק גדולים נגדנו, אחד זה הטילים ושניים זה היה המנהרות. אנחנו נטרלנו בעיקרות של דבר את שני הנשקים האלה, ועכשיו אם אנחנו יוצאים בלי הפסקת אש, הם הופכים למצב שבו הם מנוטרלים מלתקוף אותנו באופן משמעותי,
אני לא אומר שהם לא יראו מפה פה ושם טילים, אולי ירקו שני אזרחים אצלנו, אבל בגדול, האיום שלהם עלינו הוא נוטרל, והאיום שלנו עליהם הוא לא נוטרל, אנחנו יכולים בכל רגע לפגוע כמעט בכל מצב, אנחנו יכולים לצורך העניין להמשיך שנה, במצב שבו ראשי החמאס הם במנהרה, בלי להכריז הפסקת אש, פשוט לא להיות בעזה. ואז אנחנו גם מנטרלים את הלחץ הבינלאומי. יחמאס דרג'ית ያሸነፈ የሚመስልበት ምልክት ይታይ ነበር ምክንያቱም የዓለም መንግስታትም ሆነ የዓለም ህዝብም ሆነ ማለት ፍልስጤማውን በአዛቀብል እየተጎዱ ነው ስለሚል ሐማስ ድርጅት የጠይቃቸው ጥያቄዎች የሚያገኝ መስሎት አይቶ ነበር ግን ባለፉት ሁለት ቀናት እነዚህ ሁኔታዎች ተለውጧል ይመስለኛል የሚል ጥያቄ ነበር ለዶክተር ኦፊር ያቀረብኩት ዶክተር ኦፊር የሚለው መገዘር ያለብን እንደዚህ ላይ ሆኖ ይችላል እንደ ጨዋታ መቁጠር አለብን ሁሉ ነገር በአዛቀብል የሚኖር ፍልስጤማውን በተጎዱና ቁጥራቸው በጨመረ ቁጥር መንግስም የዓለም ህዝብ እና የዓለም መንግስታት ተነስተው ለምን እንደዚህ ታደርጋላችሁ እስራኤል ተጠያቂ ነች የሚል ሐሳብ ነው የሚሰነዘሩት ከዚህ በተጨማሪም ሐማስ ድርጅት ያደረጋቸው ሙከራዎች በሁለት መሰረታዊ ነጥቦች ላይ ተመሰረቱ ነበር አንድ ሮኬቶች ወሚሳይል ሁለተኛ ደግሞ የዋሻና ጉርጓድ በመጠቀም እስራኤል ላይ ጉዳት ለማድረስ ነበር እነዛን ሁለት እንደዚህ ሁለት መሰረታዊ የሐማስ ድርጅት እርምጃዎች እስራኤል ለማክሸፍ ይችላልች ባንጻሩ ግን እስራኤል ያላት ኃይል እንዳለ ነው የሚለወጥ አይደለም እንደተቀመጠ ነው ስለዚህ አንድ አመት ሙሉ የሐማስ ድርጅት መደብደብና መቆየት ትችላልች ባንጻሩ ግን የሐማስ ድርጅት መሪዎች ከጉርጓድ ውስጥ ከተቀበሩበት ውስጥ ከመሽጋቸው ውስጥ መውጣት አይችሉም ዶክተር ኦፊር ሸይላ ክሮና አይ איך אתה מסביר המצב של העם כיום, רוב האוכלוסייה, רוב הציבור, אני מדבר איתך גם השמאל וגם הימין, בעד הפעילות הממשלה, בעד החלטה של הקבינט? קודם כל זה לא מפתיע, כי בדרך כלל העם שלנו מתאחד בתקופות מלחמה. אבל זה שונה, לא ראית דבר כזה הרבה זמן. כן, לא, אני אומר, ברוב המקרים זה קרה, במקרה הזה, בגלל שההתנהגות של החמאס הייתה כל כך קיצונית, כלומר, ישראל נתנה בעצם כמה הזדמנויות לחמאס לרדת מהעץ, והם לא לקחו את זה, אז בעצם המצב הזה יצר תופעה שבו אפילו רוב אנשי השמאל, שבדרך כלל מערערים במידה מסוימת על מדיניות הממשלה, מוצאים עכשיו את עצמם במצב שקשה להם מאוד לתת ביטוי להתנגדות שלהם בדרך כלל. חוץ מזה, בואו נזכור שראש הממשלה נוקט קו יחסית מרכזי, אם כבר אפשר להגיד שרוב הציבור נמצא מימין לראש הממשלה, ורוב הציבור היה רוצה שהממשלה תפעל בצורה יותר אקטיבית. דוקטור אופיר, נתייקות למג'מרה, זה כמה זו עמת ודיך, ישראל ברסר, אנד הונבט מלכת יתעיינו. בזו ענוז במיל נו. דוקטור אופיר דמו מילי, בתאורנת כזה, מנגזי מישראל, הז ימוהד מלכת, מנגזי מנדס עיינו. נגר גני הונו, תאורנת כנילאו מילי, הונו תאורנת אמרץ' אלילאו, תאורנת נו, בית הצ'נה, לברת הצ'נת הדפרה, בת מנל בת תאורנת נו. נאום תקלה מסור מסור מג'ם, הקלאוי נו. בזו ענוז, ቀኝ ክንፍን ነው የሚከተለው ምክንያቱም የሐማስ ድርጅት የእስራኤል መከላከያል በከፍተኛ ሁኔታ ማጥቃት አለበት ብሎ የሚያምን ነው የሞኑ ህዝቡ አንድ ላይ ነው የሚል መሰጠው ዶክተር ኦፊር ማኒ ሞድ ሞዴል ኸ በጣም አመሰግናለሁ ተዳ ሄሎ ተናስሊ ዳኒ ተናስሊ ፋሲል ዛሬ ማታ ትላም ማታና ዛሬ ምን አዲስ ነገር አለ አዲስ ነገር ሁለት እንግዲህ ለምበኛ በ አንዱ የሚያሳዝን አንዱ የሚያሳዝነው ሀዳር ጎልዲን ይህ ወታደር ጠፋ የተባለ ወታደር መሞቱ እንደሞተ እስራኤል የጦር ኃይል አስታወቀ ለቤተሰቦቹ። ይህ ልጅ የተገኘው ሬሳውን ባይገኝ ሁሉም ሬሳ ባይገኝ የተለያየ የሚያስቀብር ነገሮች ተገንቷን ዛሬ እንደምታስበው ብዙ ከብዙ ህዝብ ጋር ልቅሶ የቀብር ቅሶ አለ። ይህ መጀመሪያ ጊዜ እንግዲህ አንድ ትልቅ በጣም የሚያሳዝንም ቢሆን ለእስራኤል መንግስት ወይ ለእስራኤል ወታደሮች እዘና መቼም እንግዲህ መሞቱ መኖሩ ይሻል ነበር ግን ከኖረ ከነሱ ጋር ከደልበሰ በነሱ እንዲያያ ስለፈለግን የእስራኤል ወታደር ስላማጣ ከሰዓት በኋላ 10 ሰዓት ከሌሊቱ የተገኘውን የሬሳ ወይም የተገኘውን ወደ ቤተሰቦች ይዞ መጥተዋል። ዛሬ ቀብሩ ዝግጅት ሆኗል። ሁለተኛው አዲሱ ነገር የእስራኤል ወታደሮች አዛ ውስጥ የነበሩት እነዚህን ጉድጓድ ሲያጠፉ የነበሩትን ወደ ብዙዎቹ የጨረሱት ለምሳሌ ሃኒ ዩነስ
ወይም ሰጀያ የተለያዩ ቦታዎች እነሱ የነበሩት ወታደሮች ወደ ኋላ እየሸሹ ነው ማለት ነው። ወደ ኋላ እየወጡ ነው ጨርሰው። በአማርኛ ምን ይባላል መሰለህ? እያፈገፈጉ ነው የሚባለው። እያፈገፈጉ አይደለ እንግዲህ። ይህ ጦርነት ስለሚያልቅ አማርኛ ተማር። በደንብ አውቃለች። በጣም በጣም ጥሩ አድርገህ ነው የምትናገረው አማርኛው። ምንም ችግር የለውም። እሺ አይደለ? እሺ። እና ይቅርታቸው፣ ዋናው ነገር እንግዲህ ኢንፎርሜሽኑ አይደለ ስለምንገባባ። ያም ሆነ ያ እንግዲህ ትላንትና እንደነገርኩ ትላንትና ቅድም ስልክም በግል ስልክ ስላወራንበት አንድ ትልቁ የሚያሳስበው የእስራኤል ወታደሮች እነዚህን ካቢኔቱ የወሰነውን ካቢኔቱ የወሰነውን ባለፈው ሳምንት ይህን ጉድጓድ በሙሉ ወደ 40 የተለያዩ ጉድጓዶች ወደ እስራኤል ኪቡት ወይም ወደ እስራኤል የሚያገቡትን ወደ ሚሊየን ዶላር የቆፈሩ ሰዎች እነዛን አፈንድታቸው ብዙ እንድትወጡ ወደ 2000 የሚሆን የፈለስቲንያኖች ብዙዎቹም ልጆችም ሴቶችም ቢሆኑ ብዙ ጋም የተለያየ የሐማስ ሰው ኃይል እንደሞተ ይታወቃል። ፋሲል፣ ትልቁ ነገር ማወቅ ያለብን 1700 ሰው ሙቷን ብለው የፈለስቲንያኖች ነገር ነገሩ ብዙ የማይታወቀው የተቀበሩት ናቸው። ለምሳሌ ከጉድጓድ የተቀበሩት ፎቁ ሲፈነዳ እዛ የነበሩት ወታደሩ ሐማስ ጦር ኃይሎች እዛ ሳይወጡ የፈነዱት እነዚህ እንግዲህ ከጥቂት ጊዜ በኋላ ይህ ነገር አባባሌ ሟቹ ይበዛ ማለት ነው። እንግዲህ ከነሱ ወደ 2500 ሳይሆን አይቀርም ማለት ነው። እዚህ ላይ ጥያቄ፣ እስራኤል የተኩስ አቁም ስምምነት አልቀበልም ብላለች፣ ግን የፍልስጤም የልዑካን ቡድን እኮ ወደ ካይሮ ሄዷል። ባለፈው ሳምንት እኮ ኑ ተብለው ኮርተው አንሄድም ብለው ነበር አይደለ? እናጠቃለን። አሁን እንደገና እንግዲህ ራሳቸው ሐማስን ጅሃድ የተለያዩ የጅሃድ ኦርጋኒዜሽን እነዚህ ወደ ካይሮ ሄደዋል። ማን ያልመጣው እዛ እስራኤል ዋንልገርም እኮ ሰርግ ሆኖ እንትን ሙሽራ የሌለበት እንትን ነገር ሆነ። ስለዚህ አሁን ያለው ምክንያት እስራኤል የምትለው ምንድን ነው? እኛ እነሱ ሐማስ ጋር እስካሁን እናንተ ማለት አሜሪካኖች፣ ግብፅ፣ የተለያዩ ሀገሮች ያላችሁንን የጠየቃችሁን ነገር ስድስት ጊዜ ለምሳሌ የሁማኒታሪያን ጦር ያቁም ለጊዜው 12 ሰዓት አላከበራችሁም ነው አላከበራችሁም። ስድስት ጊዜ አንድ ብቻ ሳይሆን ስድስት ጊዜ። ስለዚህ እኛ ከእኛ ጋር እናንተ ጋር እምነት የለብንም። ስለዚህ እምነት ስለሌለብን ከእነሱ ጋር ለመቀመጥ አንፈልግም። ስለዚህ እኔ እንደማስበው ከሆነ እስራኤሎች መምጣት አይፈልጉም። ለምንድነው? ስለዚህ ነው ይህ ነገር ያቆሙት። ለመቆምም ወታደሮችን ወደ ኋላ ያደረጉ ይህን ነው። አይሁል ዳኒ፣ ጦርነቱ ያለቀ እንዳይመስለን። ኦኬ፣ ይሄ ላይ ልጠይቅ ነው የመጨረሻ ጥያቄ። አሁን ነገ ተነገ ወዲያ ምን ይሆናል ብለህ የምትጠብቀው አንተ? ጦርነቱ እየቀጠለ ነው፣ ምንም አላቆምም። የሚገርም እኮ የእስራኤል የኤርፍራንስ እነሱን ቦምብ እንደሚያደርጉ ትናንትና ብቻ ወደ 44 የፈለስቲናኖች ሰዎች እንደሞቱ ዛሬ ማታ ብቻ በዚህ እንግዲህ ባለፈው ሌሊት ማለታችን ነው ማለት ነው። ነገም ከነገም ይቀጥላል። ሐማስ የሚፈልገውን መጠየቅ አለብን። እስካሁን ኑ ከሰላሙ ድርድር ከግብጾች ጋር እንቀመጥና የምትፈልጉት እናንተ ተናገሩ፣ እኛ የምንፈልገውን እንነጋገር። ግብጾች ምንድን ነው ያሉት? መጀመሪያ ኦኬ፣ ሰላም ድርድሩን ከመነጋገራችን በፊት የጦሩ ኃይል ያቁም። ዳኒ አበበ፣ ጋዜጠኛ ዳኒ አበበ ከዲዮ ታሮኖት አይቲቪ በጣም አመሰግናለሁ። እሺ፣ ችግር የለም። ክቡራትና ክቡራን ተመልካቾቻችን ወደ ኃይሉ ስብሐት ከፌስቡክ የተለያዩ ተጨባጭ ሁኔታዎችን ከሚያቀርብልን ዘጋቢያችን ከማለፌ በፊት ባለፈው ሳምንት መጨረሻ ላይ ወደ ቤርሸባ ሶሮቃ ሆስፒታል በመጓዝ ከአንድ ሳምንት በፊት ከተሰዋው ሻለቃ ባሻ ካሳሁን ባይነሳኝ ቤተሰብ ጋር ለመገናኘት ችለናል። ባለቤቱ ገልጸናል። ባለፈው ሳምንት በሰላም ተገላግላለች። ይህን ማስመልከትም ያጠናክረውን ዘገባ እንመልከት። Thank you.
שתהיה בריאה. זה העיקרון, וגם זה. יתרוחת סימן, סוסרה וטועת ברסעת וטו. በቃ ቲሽቱሽ ሚባላል ሚሰሩት እሱን ወጦ ማን እንደገባ ማን እንደወጣ ወይም ደሞ እንሰሳትም ሆነ ሰውም ሆነ ማየት ነበርበት ማለትም እሱ መጀመሪያ ሄዶ ይሄን ነው ከሱ ስረዳይ ነበር ከዛን በኋላ ጧት እንደዛ ታረገ በኋላ በቃ መንገዱ ተደና ነው ንጹህ ነው ማለት ይቻላል ስለዚህ ጧት ገና ሳይነጋ ማለት ምህድ ሚሰራ ነበር ከዛም በኋላ እሷን በዚህ የተነሳ ታላልኳት ታል ማለት በአማርኛ አሁን ግራለኝ እንጂ ጤዛ ገና ምድር ሳይነካ ማለት ነው ከዛም ኦር ያልኳት መብራት ማለት ምሽ የሞተው ከነጋ በኋላ ነው ጧት በስድስት ሰዓት ከነጋ ፀሐይ ተወጣ ወዲያ ነው እዚህ ወንዴ ሁለተኛው እሷ መብራት ያልኳት መብራት ነው ማለት እሷ ለኛ መብራት ብትሆን ሰሞኑን በጣም ካሽ ነበር እሷን ሐኪም ቤት ታመጣን ስለቸግና ስለመገላገሏ በጣም ደስ ብሎኛል አባል ልጁ አማችም ማለት ወንድምም እናትም እህትም እናት አባትም ነው የነበረ መጀመሪያው ሰርክስ ደስ መሆን ነበረበት ሲሆን በመንገድ ገና ከቤት ሳንወጣ ማለት እንደዛ ነው ምንስን ሆነ ነበር ምንም ከሙሎችን ስወልድ ባይኖር ግን መጀመሪያ ለሱ ነበር የሚደወል ስተሚደርስ ብዙ ጊዜ ወልዳለሁ አንዲቷን ሶስተኛቱን ብቻ ሶስተ መጨረሻው አብሮ አዋልዶኛል ማለት ይችላል ራሷ እንትን ፎቶግራፉን ላንስቶ በደንብ አላት ማለት እሷ ሶስተኛቱ አሁን ግን ለሚደወልም የለ የሚነገርም የለ ማለትም ለካሳው ማለት እሱ የለም ጧሃን በመውለዷ በጣም ትልቅ ደስታ ተሰምቶኛል እኔ ራሱ ጧት ተነስቼ ነው የመጣሁት አጋጣሚ ሳልተኛም እንትን ብዬ ግን ደስ የሚያሰኝ ነገር ነው ትልቅ ዜና ነው እናታችንም መታሁን ደርሳ ስማ ነው እንትን ተንቀሳቀሰችው ከዛ ብዙ ሰው እየጠበቀ ያለ ዋናው ነገር ግን ደስታ ነው ደስታና ሀዘን ምን ጊዜም ቢሆን ጎን ለጎን ነው የሚሄዱት አይለያዩ ቀላል አይደለም ሶስተም ይመጣ ጠብቄ ሳምንት ካሃ ሲመጣ ግን ሁሉን ያረጋል ልጆችን ይጠብቃል ያግዘኛል የቤት ስራም ሆነ ሁሉን ካሰው ማለት ቀላል ሰው አይደለም አሁን ሙቶ ሳይሆን ለኔ ሁሉን የሚያረግ ሰው ነው ምን ነው ሙላው ሴት እሱን እንደሱ ያለ ባል ቢያጋጥመው ይያልኩ ነበር መኝ አሁን ምስጢቱ ስትወልድ ዛሬውኑ በጧት ሰማ የተሰማይን ደስታ ልክ እሱን ተነስቶ ሁሉ ጊዜ ህፃባው ተመልሶ ትድናው መጥቶ እንደምን አደርክ ደና ነኝ እኔ ተመልሻለሁ ብሎ እንደሚልልኝ ነው እንትን ያልኩኝና በእምነት ስምም ያወጡላት መብራት ልክ እንዲያው መብራት ነው በቃ እንትን ብሎ ገረመኝ እንዴት ምን አይነት ጽድቅና ቢያገኝ ነው እንደ ሁሉ ጊዜ ራባኖ ተዚህ መተው እንደሚሉት እንዴት አይነት ጽድቅና ቢያገኝ ነው አሁንኑ ሁሉ ጭርስ ሲል እንደገና ደግሞ ሷ ደግሞ ሳምንት ሳያልፍ መውደዷ ከሚገባ በላይ በጣም ያስደሰተንና ልጆቹን ደግሞ እግዚአብሔር ሷን ማጥናንቶ ልጆቹን እግዚአብሔር በደም ቢያሳድግልን አባት አልባ ነው እኛ ያደግነ ሱም ያደገ ይሄ ብቻ ነው ትንሽ እንትን የሚል እንጂ አባል ለሀገሪቱ ስለወደቀ ምንም አይደል እግዚአብሔር ነፍሱን ይማረው
ምንም ሞት እንኳን ቢከብድ ጧት ተነስቼ እንኳን ሰማ መወለዷን ኪሉ ደስታ ትንሽ ደስታ ከዛ ሁሉ ሐሳቡ ትንሽ ደስታ ደሞ አለ እና እንዲሁ በጣም እናቴም ሁሉችም እናቴን ኪሉ ሷም በጣም የተሰማት ሞቱ ለሷ ነው ለእናቴ ነው እኔ እንኳን ምንም ቢከብደኝ እኔ እንደማስበው እናቴ ከኔ የበለጠ ሆኖ ነው የተሰማት ይሄን አውቃለሁ ኪሉ ስለዚህ ይሄን እንኳን መወለዷ ለእናቴ ትንሽ ያቀላታል እንዲሁም ለኛም ደስታ ትንሽ ከዛ መቼም ስተም ያልፍ ደስታ ያሰማናል ትንሽ ነው በኔ በኩል ህልም ነው እንደዚያው ባንድ በኩል ያው ዛሬ ደስታ ስናይ የነበረው እሱ ደውሎ ምስቴ ወልዳ ብሎ ተነጋግረን መቼ ነው ምን መጣ እንዴት ነው መቼ ይመቻል ብለን ነበር ግን እግዚአብሔር አለው ነው እኛ ከዚህ ደስታ እና ያለን ባንድ በኩል እግዚአብሔር ሰጣል እግዚአብሔር ይነሳል እሱን ነስተው እሷን ሰጠን ለኔ በቃ ጨለማ ነው ማለትም ጨለማ ነው ስለ እሱን የምጠብቀው እሱን ያረጋዋል ምለውን የሚያረጋው የለም አሁን እኔ በሚቻለኝ አረጋለሁ ግን የሱ ፈንታ ማን ነው የሚያረጋው የሚል ጥያቄ ቀን ተለት አሁን ጠይቀዋለሁ ራሴን ማለትም አምታክ ይሄን ተክሲብ ሌሎ ተክሲ ቢካን አዝላዘን ዘን ሰኸግላ ፈባታቤ ማም ኸበከት ታም ሰኸገት ታባል ከ አሁን ለውጥ የለውም ማለት እነሱ ሳምንት ስለማያዩት አንድ ጊዜ ሁለት ሰንበት አያዩት ስለዚህ ለውጥ የለውም ስለዚህ ያለ እየመሰላቸው ነው መሰል ብዙን ያውቃሉ አለመኖሩን አባል እንደዛም ሆኖ በጣም ልዩ ነገር ስታሆነ ላይሁ ለወደፊቱ ያሳዩ ይሆናል እንደመስለ ይሆን እኔ እንኳን እስተዛሬ እስተዛ ስታሆን የወንድሜን ስም ከቴሌፎን አላጠፋሁት በዚህ ላይ የምፈልገው ምንድነው ኪሉ በጣም ከባድ ነው እኔ እንኳን ራሴ አልገባኝም ኪሉ እሱ አለመምጣቱ እንኳን ልጆቹ በጣም ጻናሽ ናቸው አዝ እንደመስለ ይሆን አሁን ሁሎቹም እንዳሉት ኪሉ ናሆን መሞቱን ገብቷቸዋል ግን አለመምጣቱን አንደኛው ገና ያውቁ እኔ ራሴ እንኳን ሳስበው ምናምን ተኝች ምናምን እንዴት ላይመጣል ይችላል ኪሉ አንደኛው በጣም ይገርመኛል ኪሉ ወንድም የተነጋገረው አረብ ተነጋገረው ሰኞ አይመጣም ሲሉ በጣም ይገርም ነገር ነው ኪሉ እኛ ህዝብም ቢሆን በልቅሶውን በመሳተፉ የሀዘናችን ተካፋይ በመሆናቸው አመሰግናለሁ ለምን እኔም እሱም ማናውቃቸው ሰዎች የኛ ህዝብ ብዙ የመጣሉ ስለዚህ የመከራችን ተካፋይ ወይም የደስታችን ተካፋይ በመሆናቸው በጣም አመሰግናለሁ ምንም ባይመልሱት ግን እንባቸው ባይመልሰው በዚህ አመሰግናቸዋለሁ ሷ ደስታ ታገባለች ማለትም እኔና እሱ ፈልገን ያረግናት ስለዚህ እሱ ባያትም ለተስፋችንናት ማለት ይችላል ለኔና ለሱ የመጨረሻ ደስታ ወይም ተስፋችንናት ገራችን እስራኤል ፍቃሩና ፊልማንሽን ኤርታ ምን ሆና መሰግናለሁ አሁን ደግሞ ኃይሉ ስራትን አነጋግራለሁ ኃይሉ ጤና አስጥልኝ ጋሻችን የፌስቡክ ጦርነት እንዴት ነው የፌስቡክ ጦርነት እንግዲህ ባለፈው ተናግረናል ለእስራኤል አንዱ ከጉድላት በማስ ሚዲያን በብዙ መገናኛ አውታር ላይ ራሷን መግለጥ ነው ፌስቡክ ላይ ጥሩ ነገር አለ ብዙ ጓደኞችም ባንድ ላይ በመሆን ውጭ ያሉትን ወነኛውን ነገር ለማስረዳት አንዳንድ ጊዜ ተረዱ ነው ማለት ይችላል ከበፊቱ
በተጨማሪ ከፌስቡክ ሌላ ፓልቶክ የሚባል አለ የንግግር መድረክ ውይይት ያለው በዛም እየተዋያችሁ ነው? አዎ ከጽሁፉ በማለፍ የበለጠ ለማስረዳት ወደ ፓል ሻግራል ከሁለት ቀን በፊት ኢትዮ እስራኤል አዲስ ፍቅር ሩም በሚል በከፈት ነው። እዛ ላይ ደስ ከሚለው ተላቢብም ያሉት ስደተኞች ከኢትዮጵያ የመጡት ድሮ የምንሰማውና አሁን በአይናችን የምናየው ሌት ይላልና ለሰዎች ለማስረዳት እንችላለን፣ ግን ሰው በአይኑ እስካላየ ድረስ ማየት ማመን ነው ከሚባል ድረስ ማስረዳት በጣም ሊከብድ ይችላል እና እውነት ሌት ያለ እንደሆን አወቅነው ነው ያሉት። በነገራችን ላይ ከእስራኤል ውጪ ሌሎችን የዓለም ሀገሮችም ተመልክተን ነበር። ኢትዮጵያ ጋር ግንኙነት አላችሁ? ኢትዮጵያ ካለው ተጨባጭ ሁኔታ ነው? ኢትዮጵያ የሚገቡ ትንሽ ተወሰናቸው፣ ግን በፓል ላይ ከአውሮፓ ከአሜሪካ በኢትዮጵያ መጀመሪያ በኢትዮጵያ እንጀምር። በኢትዮጵያ ብዙም የላችሁ? ብዙ ልጆች አይገቡም ከኢትዮጵያ። የኔትወርክ ችግር ይሆን የምን ችግር ይሆን ወይም አይናገሩም ከኢትዮጵያ ገባም ብለው፣ ግን ብዙዎቹ ምዕራብ ሀገር ያሉት ናቸው። ከየት ነው ብዙ ጊዜ የሚገቡላችሁ ወደ ውይይቱ? ከአውሮፓ ከአሜሪካን እንደ ሰዓታቸው እና ከአረብ ሀገሮች። እስኪ ከአረብ ሀገሮች እስኪ አንድ ምሳሌ ስጠኝ። ከአረብ ሀገሮች ዱባይ፣ ካታር፣ ሁለቱ የሚመገቡት ያው ከአልጀዚራ ነው እና እውነት ስንነግራቸው ይገርማቸዋል። እውነቱ ምሳሌ ነገራቸዋቸው እንዴ ባለፈው ጊዜ አንተ በእውነት በጣም ጥሩ የሆነ ጽሑፍ አስፈረ ነበር። ሁለት ነገሮችን ለመጥቀስ ካስፈለገ አንድ የዚህ የተባበሩት መንግስታት የሰው ልጆች መብት ጥበቃ ተቋም የሚባላል የዛ ሊቀመንበር ይገርምሃል፣ ሁላችሁም እንደምናውቀው ደቡብ አፍሪካዊት ነች ሴትዮዋ። ለምን ኪፓት ባርዜል ለእስራኤሎች ካለ ለምን ለፍልስጤማውያን አይሆንም የሚል ጥያቄ ማቅረባል። አይገርምም? ግን ይሄን ነገር በዚህ ነገር ላይ ትወያያላችሁ? አዎ፣ በፎቶም አስቀምጬላቸው እነሱም ገረማቸው። ማለት ጠላት ተዋግቶ ለጠላት እንደገና ጸረ ሚሳኤል መስጠት እነሱ ራሳቸው አለ እንደ ሰዋቸውን ጸረ ሚሳኤል አድርገው የሚያቀርቡት የእነሱ ሚሳኤሎችን ለመጠበቅ አለ የራሳቸውን ሰዎች የሚያስጨፈጭፉት እንዴ? ትክክል። መጨረሻ ላይ እኮ ግንዛቤ ላይ ድምዳሜ ላይ ደረስ ነው። ዓለም እንደዚህ አይነት መሪዎች የምትመራ ከሆነ ውጤቱ ያው በኢራቅና በሶሪያ የምናየው ማለት ነው። አንዳንድ ጊዜ በተለይ እኔም ማዝነው ነው፣ በእውነቴን ነው የምልህ፣ እኔም ማዝነው እኛ ከሶስተኛው ዓለም ሀገር የመጣን ህዝቦች ሶስተኛው ዓለም ሀገር ስልህ የአረብ ሀገሮችንም ጨምሮ የአፍሪካንም ሀገሮች ጨምሮ በዘለምዶ ብቻ ፍልስጤማውያን ጭቁን ናቸው ብሎ በማሰብና ከ30 ዓመትና ከ40 ዓመት በፊት የነበረውን ተጨባጭ ሁኔታ ለአሁን ለመገልበጥ መሞከር የሐማስ ድርጅትን እንደ ሃይማኖት አክራሪ ድርጅት አለመመልከት በጣም ነው የሚገርመኝ። ትክክል። አንድም ቅድም እንዳልኩት የሚመገቡት ከማስ ሚዲያ ነው እና እኔም ገለጻ የምሰጥላቸው መጀመሪያ ጦርነቱ የሃይማኖትም ጦርነት እንዳልሆነ ፍልስጤሞች ጋርም እንዳልሆነ ለምን ጦርነቱ ፍልስጤማን ሳይሆን ይኸውልህ ኃይሉ ሐማስ የሚከተለው ድርጊት የእውነተኛ የእስላም ሃይማኖት ጦርነት አለም፣ ግን የሃይማኖት ጦርነት ነው፣ የሃይማኖት አክራሪ ጦርነት ነው። ትክክል። ግን እኛ እነሱን ለማሳመን ለየት ማድረግ አለብን። ከፍልስጤሞች ጋር ከሆነ የመሐመድ ሀባስ ወታደሮችም አሉት፣ እነሱ ጦርነት ውስጥ አልገቡም። እነሱ የብሔራዊ ስሜት ነው ማለት የሃይማኖት ጦርነት አይደለም የሚከተሉት እነሱ። አዎ ትክክል። ስለዚህ ለልጆችም እንደዛ ነው፣ እኛ እኮ ከፍልስጤሞች ጋር መስሎን ነው ይላሉ። ትነግሯቸዋላችሁ። ሌላው ቢቀር ደግሞ ይሁዳና ሰማሪያና አዛን ስናመሳስል ይሁዳና ሰማሪያ በአሁኑ ወቅት ያለውን የኢኮኖሚ እድገት ደረጃ ትክክል። እሱም ቀርቶ ከእስራኤል አረቦች ጋር መስሏችሁ ከሆነ የእስራኤል ዜግነት ያላቸው ናዝሬት ያው ነጠሬት የሚለው ማለት ነው፣ ሀይፋ፣ ራምሌ፣ ሉድ የተለያዩ ትላልቅ ቦታዎች እንዳሉ ዶክተሮች እንዳሉ እንዴት እንደዚህ ሊሆናል ታዲያ ለምንድን ነው ይህን የማናየው አሉ እነሱ የገረማቸው። በተጨማሪ ነገራቸው እያጠቃለልኩ ነው የእስራኤል የጎላኒ ክፍለ ጦር ዋና አዛዥ ኮሎኔል የድሩዝ ብሔረሰብ ተወላጅ ነው ግን እስራኤል ነጻነት እየጠበቀ ነው አይደለ? ትክክል። አዎ፣ ባለፈው ፌስ ላይም ልብል ካጋጠመ አንድ እስራኤላዊ አረብ ነው ያው እሱም ጥሩ ደረጃ አለ። ለልጆችም እዚህ በስሜት አረቦች እንዳንል የላኩት ፎቶ ነበር። ማለት እሱም እስላም ነው የእስራኤል ዜጋ ነው ግን ጽዮናዊ ነው ብሎ ነው የሚወጣ ማለት ነው ኃይሉ። ከዛ መጨረሻ አንዲት መጨረሻ ዜናውን ያየሁት ለዋሻው መቆፈሪያ የእስራኤል ሁለት ወጣቶች አዲስ ግኝት ፈጠሩ ይላል። አሃ፣ አይቼዋለሁ፣ በቴሌቪዥን አይቼዋለሁ በቀደም።
ኦኬ አዝ ለሰዎች እንዲደውብ ያሉት እንዲያው ከሚሸበሩ እንደዚህ አይነትም ግኝት ስላለ ትንሽ ሊያበረታታ ይቻላል። ገና ነው ግኝት አለ፣ ገና ብዙ ጊዜ ፈጅበታል። ለማንኛውም ግኝት አለ። ኃይሉ ሰሞኑን እንደገና ተመለሰ እናነጋግራለን። ተከታተል። በተለይ ከአፍሪካና ከኢትዮጵያ ያሉ አዲስ ነገሮችን ይዘልን ተቀባለ። አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ሌሎቹ እንግዶቻችን ከማለፋችን በፊት ባልደረቦቻችን እስራኤል ፍቃዱና መሄር ተምኑ እንደገና በኪርያት ጋት ከተማ ጉብኝት አድርገው ነበር። በተለይም የኪርያት ጋትን መርካስ ቅሌጣ ጎብኝተው ነበር። ከተመለከቱና ካዩት ለሶስት ደቂቃ ዛሬ እንመለከታለን። ነገ ከምናቀርበው ፕሮግራም ነው ቀንጭብ አድርገ የማቀርብላችሁ። አንዳንዱ አዲስ ገቢ ሲመጣ በሁሉ ሁኔታ ገለጻ እና ትምህርት ይሰጠዋል። በዚህ በጦር ሁኔታም ሰፋ ያለ ገለጻ አለ። እንደመጣው ጦርነት ቢኖርም ባይኖርም መጀመሪያ ድንገት አጋጣሚ ካለ ተብሎ ከዛ ወዲያ ይሄ ፒኩድ አውሪፍ አለ መመሪያ አለ። ያንን መመሪያ ዘን እያንዳንዱ ጦርነት ባለ ጊዜ ምን አይነት ዝግጅት እንደሚያስፈልገው ገለጻ እናደርጋለን። እኛ አዲስ ነን። አዲስ እንደመሆናችንም መደናገጥ እንደሌለብን ወደ መጠለያ ቦታ እንድንገባ ያለውን ትምህርት እየሰጡን ያለንን ከዛ በመቀጠል ግን ያው ከዝምኛ እንዳለ ይህንን እየተጠነቀቀንን በሚሰጡን ትምህርት እየወሰድንን እኛ ከጎናቸው እንዳለንን ሞራናችን ባለው ህብረተሰብ እየገለጥንን ያለ ለታጋይ ወንድሞቻችን። በመጀመሪያ ያፈርቻለሁ ግን ነበር። ብዙ ሰራተኛ ስላለ ምንም ፍርሃት የለባቸው። አንዳንዶች ትንሽ ቢፈሩ ቢሉ ብዙ ባለሙያዎች አሉ። ብዙ ትብብር ስለምሰጥ ኪሎ በአንድ በጉኛ ውስጥ ስላለው ምንም ችግር የለም እና ብዙም አይፈሩም። አንዳንዶች ግን አመችም አልፎ አልፎ ደግሞ ትንሽ የሃይምሮ የመሸበር ምናምን ነገር አለ። הם אספו חבילות שי, ממתקים, וקישטו את הקרטון והכינו להם ונסענו. יש כאן מקום בקריית גת שזה יחידה של התרעננות של החבר'ה. הם נסו ונתנו להם והצטלמו איתם, חזרו. כשנהרגו חיילים אז הם ישבו והכינו אלבום ציורים, כל אחד כתב את מה שהוא מרגיש. יש להם מחברות אישיות לתוך המחברת, זה היומן האישי שלי בכיתה, וכל אחד יושב, כותב, מצייר מה שהוא רוצה. אה, מרגיש מסטו שהם מוצאים ביקנו בגזית עמונה ואין באינטרנט יעותן, כזה נותן לדרגלן. מרגיש אהון כאן עשה לא נותן נונג'י, כזה דמו ירנה שמה ואין מברת נסמר בלן, כזה ביקנו עדיף גבו צ'נדיר לדונן דיוקות. ወታደሮችን እንትን ጨርሰው ወደ ቤት እንዲመለስ ወደ ቤተሰባቸው እንዲመለስ ነው። ተወዳለ እንትን ለወታደሮች እንትን ሲያግዙ ለእግዚአብሔር ደግሞ እንትን ኳክስ ይሰጠነ። የእኛ ሰው ሙቶ አይቀርም ብላሽ እጥፈጥፉን ድርቡም አላሽ እስራኤልን አትንኳቸው አትንኳቸው፣ ተነኳቸው እንደ መጻ ነብር ይፈላል ደማቸው፣ አሰቴም እንደሆነ ይመስክር ስራቸው፣ ፓተንት የመጣ የጀግንነታቸው ዝመት ያገር የጀግና በግፋኞቹ፣ በእኛ እንዳይበቃሽ በቀማኞቹ፣ ፓርቲ ሲመሰመስ ፋሲል እኮ በቃ ለጠላና ራሙሻ፣ አገር ሲወረ መንጋው ሲናጋ፣ ተዛውሮ ገዳይ ቆላና አደጋ፣ ተተደፈረ ዳር ድንበራችን፣ ኢየሩሳሌም ተተደፈረ ዳር ድንበራችን፣ እንሞታለን ለሀገራችን። ክቡራና ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ትላንት ምሽትና የዛሬ ማጠቃለያ ዜና ወደ ትግርኛ ፕሮግራም ዋና አዘጋጅ ላቀ ብርሃን ይስሐቅ እናልፋለን። ጤና ይስጥልኝ ላቀ። ጤና ይስጥልኝ ፋሲል። ከዛ በፊት ዛሬ ተኩስም ያለ መስሎ አይታይም በአካባቢያችሁ በደቡብ ክፍል እንዴት ነው? እባክህ የሚያሰጋ ሁኔታ ነው ያለው። እንግዲህ በዚህ ሁለት ሰዓት አካባቢ ለኛ ቅርብ በሆኑ የይሁዳን ሰፈሮች መንደሮች የሰርጎ ገብ ውድድ ችብር ፈጣሪዎች ነገር ግን እርግጠኛ አይደለም ኮይ የተባለ ኮኑ። ታዲያ ጥርጣሬ ስላለ ሰው መደናገጡ አልቀረም እንጂ ተኩስ የለም ተኩስ የለም አልነበረም አልሰማሁም። ግን አሁን እንዳልኩ አካባቢያችን ያሉት ሰፈሮች ሰርገው ሳይገቡ አይቀሩም የሚል ስጋት አለ። አሃ ኦኬ፣ አጣርተን እንግዲህ ተመልካቾቻችን እናቀርባለን። ላከ በትግርኛ ፕሮግራም መድረኩ ያንተ ነው። ኃይለ ሰራዊት እስራኤል ከአዛ ሙጻ ጀሚሮ ነው።
حيل سرعت فعل قد ما إفران شو عتن معنت إيو توكي تان بزبلشم نبع عزاز وصرع ما لمشت قدامي منستر بنيامين نتانياهون منستر مكة الأخلي ليتنا الجنرال بوغي عالونن بذهب وقاديت أو مقلتي حيل سرعت إسرائيل بأشو حد قصرو ناي خمس وطاد راوي استراتيجياوي إيراماتات دمسي سويو ناي روكتات مسرحي فابريكاتات دمسي سويو ناي روكتاتن كالأوت أصوار وقع مأكبي مخازنات ناي روكتات متوكوسي نقطاتاتن أردتاتن كم أول ثلاثة زخونو خمس زخواتهم ناي وشتا وشتي من قدي بعتتات وقني إيو وحافشو خمس إذي إيو زيبال واتا دراو عنوات بدجو إيو نسبلو هجون انتخونا حيل سراويت تأريسو كاب عزا أي وطن أبزمتشون استراتيجيكاوي زخونو بوتاتات كم بحدش بمأراد زرفوه ويدما زغريوه إلاماتات كفل سميو إلهم أدلاين نايقدن انتخوين وانون أبزخون اللوانون سبمتي كنو سيدين إلهم حالي سراويت إسرائيل كاب عزام نان صحبة بالمخانو تردو مرح تزلي دواوي زوا للاقي زخون الفتاح إسكار دي ترخبه وان نايز بدح لنت دي ترقاقت أي كونن دمالت زي سيقعاتهم قليزهم أباش كل نايو داوان سفر تمالي قدام بستتكوسي مرترات حدو دسرعان شعاتن شما قل لي قوسيلهم بيت حكمنا توسيلهم يوم حالي سراويت إسرائيل عزا إنا لرأيو عزا إنا لرأيو زبل وراء زسامقو نايزل سجوي إسرائيلوي مكونن مئيتي مكتل مئيتي حلقة حدار قولدين ولدن أحواتن بيوصلو الدنا لدهريت قليفو لتجوي وتهدرنا خمس أركبو بزودنا أنتي حدا حيل سراويت كاب عزا يوصيو عزا لرأيو كملسيو إلنا عين حسبن نقمتو نقرونا يكونن نسبلو حيل سراويت إسرائيل ودنا حيزو كملسلو وخبلو وصيخم تزاريبو بزنا يزوم ولدي متوعتا لسمعو قدام منستر بنيا من نتانيو لسمعو مري حذر بمقلات ننشتو مزوم ولدي تراقبهم كم زرار ربون حبيرهم وينو قنا أستاذ فركليت انتخل منستر مكة الأخلي لتنال الجنرال بوغي يعلون ناي حيل صاويت وانا رابن كالقوت مكوناتن بمخان نابزوم ولدي بمخاد لتتشوي نختل ميت حلقة حدار قولدين كم زتسوي عبسيرهم لهم بخلطوي حدا نايزوم سدرا ناي كربا زمد مورالين دقافن نذهبو وقنات بممسقن لما عمتي أرض الكايد وإنما أرض تخايد اسمس عاد كبري نخستات نفوز أويهو يكون أمبر حد إسرائيلوي مكنن شوينا إنا زبالة حماس السلماء ذهبو مقلتي نقول نقديفو بزعبا نشوي مكنن نفلطو نقاري اللي نمالتو نسكت سلايو بغدا ما يمنسترن بمنستر مكالخلي نسوها بمقلت أول حماس عين قبلون تركلون أيكونن بمالت تقاومو انت قلت لوكيتات متكواسوون كم دي قوارز أفليتو سافو الجوون انتخونا روكيتات نتقواسو آي قوارزان قبل ألي سراوي التوقسي بمخفات نمتكعد فتنة ستعر رعبي كم دملت آي نمردات حيليو حين سراوي تأبزوان لي نفس ميناو عزام حيال متكعتي إنافة نوعيو ما يقول أني كفلتور عزازي كونريل أليان ولاكوا إزي كفلتور أبلاتو انت سأنن بزحاتو ناي مؤسال حدقة انت بصحهم سراوي تقولاني بمورال بحبو بطبعتن والتادراوي طلبن بستمرقو جاقنت اتنستوهاوهم قداج ويدم حلافينة تواسيو إيو إلوم إذن كونيليل أبز تقايد أخينات زوق وصلون مكمنا مسترخوا بدوما ناب عود أخينات تمليسهم سراويتهم زمرهو زلو جيقنا إيو كم دبلنا إيو أبزوانزي أبعضاء أبزوانزي حل سراويت كابعضاء ناوز أنتخون سراويت زلو أقوم بوتاتاتون أو أوز نبرو نبرتي نافقزهم تمليسهم مثل نبرو حل سراويت أوي جلو أمسا قنا لكو لك كوراسنا كوران تملكات شوشين أهون دقمو ودقلتو የደጀን ዝምመረ አይቶባይ እናልፋለን ተናስተልኝ አይቶባይ ከደጀንዝ ተናስተልን ፋሲል የዛሬው መመረያችሁ ዛሬም ያው እንደተለመደው አዲስ መመረያ ለም እንዳለው ነው መመረያዎቹ ቆም በፊት እናልፋቸው ነበር መመረያዎች አሁንም እንዳሉና እንደተጠበቁ ነው ያሉት ከየትኛውም ቦታ ማንኛውም ሰው ባለበት ቦታ ያደጋ ማስተንከጫ ደወል ወይ ማስተንከጫው ወንፍ እንዳታንደሰማ ወዲያውን ወደ አደጋ መከላከያ መጠለያ ክፍል እንዲገባ መኪና በማሽከርከር ላይ ያለ እንደዚሁ አደጋ ማስጠንቀቂያ ደወል ከሰማ መኪናውን በተጠንቀቅ ወደ ጎን በማቆም ራሱን ከአደጋ ላይ አድን የሚችል ቦታ ፈልጎ ከዛ በደረጃው ተወደ በመጠኛት
ራሳቸውን ነን በእጃቸው ከደል ካስደቀ በኋላ ካሉበት ጠይቁ ቦታ መጣት ይችላሉ። እንግዲህ ይሄና ሌሎች የመስሉ መመራዎች ያሉትኝ እስካሁን ደስ ምንም የተለየ መመራ የለም። ለውጥ የለው ማለት ነው? ምንም አይነት ለውጥ የለም። ለውጥ እንግዲህ ሲመጣ ያው የደጀነዙ ራሱ በይፋ ይናገራል። እስከዛ ድረስ ግን ያለው መመሪያ በትክክል በተግባር በመዋል ሊፈጠር ከሚችል አደጋ ራሳችን እንድናድን። አይቶ አመሰግናለሁ። እንግዲህ ተጨማሪ መመሪያዎች ካሉ ያው አስቀድመን ተቆመናለህ፣ እኛም በስርጭታችን እናስተላልፋለን። አመሰግናለሁ አይቶ። እሺ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ከሁለት ቀናት በፊት የጊባቴ ክፍለ ጦር ልዩ የኮማንዶ ጦር ማለት ፊት እና ግንባር ቀደም የሆነው የኮማንዶ ጦር አዛዥ ሻለቃ ብናያ የሐማስን ድርጅት የጦር መሳሪያ በአንድ ቤት ውስጥ ከማረከ በኋላ የተናገረውን ለመጠቆም ወዳለሁ። እኔ በጣም ተገርም ያለሁ ተዋጊ የጦር መሳሪያውን ትቶ ሲሸሽ፣ በእኛ ባህል ማለት በእስራኤላውን ባህል አልተለመደም፣ አይደረግምም፣ እንሰዋለን፣ ከሰማይ ቅዱስ እንሆናለን ይላሉ የሐማስ ሽብር ፈጣሪዎች። ነገር ግን እንሆ ሁሉንም የጦር መሳሪያ ዘርግፈው ሸሹ ይላል። እስቲ ለሁለት ደቂቃ ተኩል ያህል እንመለከትና እንመለሳለን። קודם כל תשאל אותם אם הם מסוגלים, אם יגידו לך, אם אתה שואל אותי, לא רוצה להגיד לפני שהם יגידו, כי אז הם יגידו, לא יהיה להם נעים להגיד אחרי שאני עובד. אז שאל אותם, בלי אתם מסוגלים להמשיך? עוד לא התחלנו. אנחנו... רעננים. אני, לא שאני מופתע, אבל אני כאילו מזועזע, כאילו זה לא לוחמים, זה מי שמעיז לנטוש את הנשק שלו, את הלכות קו שלו מאחור ולברוח, זה לא לוחם. אצלנו בתרבות שלנו, לא נראה לי שיקמו מקרים כאלה ביחידה שלנו. ההפך מכל התמיד שמנסים ליצור של שהידים ושל ניצחון, של לחימה עד המוות, בסוף אתה מגיע למקומות שאתה רואה שהם פשוט מטילים את הציוד שלהם מאחור כמו שהם ופשוט רצח. יש פה אמל"ח שנמצא בשני עיטורים, שבעצם היו מרחב לחימה, מערך לחימה אחד. בשני עיטורים נמצאו כל הנשקים, כל האמל"ח הזה, שהכל מוכן בעצם להפעלה. נמצא גם שם מנות קרב כאלו, שימורים, תמרים, של כוח ששהה שם כנראה הרבה מאוד זמן. ההערכה שלנו לפחות שהמחבלים ימלטו זמן קצר לפני שהגענו. הדברים שם עלו מאוד מאוד טריים, גם השימורים שנפתחו הם מאוד טריים. כל המטענים שאתם רואים כאן, המטענים, מטעני רסיס כיפתי, כלימנור, כל המטענים האלה היו מכוונים כנגד כוחותינו, מוסתרים בעיטורים אזרחיים ומוסווים. የጊባቴ ልዩ ኮማንዶ ማለትም የክፍለ ጦር ዋና አዛዥ ሻለቃ ብንያ ትላንትና በስቲያ በራፊያ ከተሰውት የእስራኤል ወታደሮች አንዱ ነው። ከሁለት ቀናት በፊት ይህን ቃል ሰንዝሮ ነበር፣ ከሶስት ቀናት በፊት፣ ከዛ በኋላ ደግሞ ከሁለት ቀናት በፊት በራፊያ ከተሰውት አንዱ ነው። አብሮትም መጋቢያም ሻለቃ የተሰዋለ፣ አብሮትም ደግሞ መዳረሻው ጠፍቶ የነበረና ትላንትና ማታ መሞቱ የተረጋገጠው ምክትል የመቶ አለቃ ሀዳር ጎልዲን ነው ጠፍቶ የነበረው። የቀብሩ ስነስርዓት ትላንትና ምሽት ተፈጽሞ ነበር። የቀብሩ ስነስርዓት ላይም አባቱ እንዲህ ይላል። ውድ ልጅ ብናያ፣ እዚህ በሄብሮን ተራራ ተወለድክ፣ ወደዚህ የሄብሮን ተራራም ተመለስክ፣ አባቶቻችን ወደ ተቀበሩበት ቦታ። ወንድሙ ደግሞ ጀግና ወታደሮችን ሁልጊዜ በሰላም መልሳል። ጀግና ነህ፣ ሁልጊዜ ለራስህ ሳይሆን ለሌላው አሳልፈህ ራስህን ሰጣለህ። የሻለቃ ብናያ ወንድም ቃል ነበር። ከሁለት ሳምንት በኋላ በ2108 ግንቦት 2108 ሰርግ ነበረው። ምክትል የመቶ አለቃም ሀዳር ጎልዲንም እንደዚሁ ከሁለት ሳምንት በኋላ ሰርግ ነበረው። እነዚህ ጀግኖችን ነው እስራኤል ያጣችሁ በዚህ አሳዛኝ ጦርነት። 64 ደርሷል የእስራኤል መከላከያ ኃይል አባላት የተሰዉት በዚህ አዛ ጦርነት፣ በዚህ መራራ ጦርነት፣ አስከፊ ጦርነት። ከፍልስጤማውያን በኩል ደግሞ የሞቱት ቁጥር ወደ 1700 ደርሷል። እስካሁን ድረስ ተኩስ ማቆም ስምምነት የለም። ይህ ፕሮግራማችን በድጋሚ ከምሽቱ 10 ሰዓት ተኩል ላይ ይቀርባል። ነገ ተመልሰን ደግሞ ከምሽቱ 8 ሰዓት ተኩል ላይ እንገናኛለን። ክቡራትና ክቡራን ተመልካቾቻችን መልካም የሰላምና የጤና ምሽት እመኝላችኋለሁ።